በተለይ ከርግዝናና ከወሊድ ጋር በተያያዘ ምክንያት በርካታ እናቶች ህይወታቸው ያልፋል። በየቀኑ የሚከሰተው የጨቅላ ህፃናት የሞት ቁጥር ከፍተኛ ነው። ይህ የእናቶችና የህፃናት የሞት መጠን እንደ አፍሪካ ባሉ አዳጊ ሀገራት ደግሞ ቁጥሩ ይጨምራል። በተባበሩት መንግስታት ድርጅት በጤናው ዘርፍ ከተያዙ የምዕተ ዓመቱ የልማት ግቦች አንዱ የእናቶችና የህፃናትን ሞት መቀነስ ነበር። በተወሰነ መልኩም እቅዱን ማሳካት ተችሏል። በ1990 የህፃናት ሞት 12.2 ሚሊዮን የነበረ ሲሆን በ2013 ወደ 6.3 ሚሊዮን ቀንሷል። የእናቶች ሞት ደግሞ በ1990 ከነበረው 374,000 ቁጥር በ2013 ወደ 293,000 ቀንሷል። በአጠቃላይ በ16 ሀገራት በ3/4 የእናቶችን ሞት መቀነስ የተቻለ ሲሆን በ45 ሀገራት ደግሞ የህፃናትን ሞት በ2/3 መቀነስ ተችሏል። የሚታመቱ የልማት ግቦች በተለይ ከጤና ጋር ተያይዞ ካሳኩት ጥቂት ሀገሮች ውስጥ ኢትዮጵያ አንዷ ነች። የሚታመቱ ልማት ግቦች ስንል 2015 እንደ አውሮፓ አቆጣጠር ያለቀው ማለት ነው። በዛን ጊዜ እንግዲህ የተያዘው ግቦች አንደኛ የህፃናትን ሞት የተጣለ ግብ አለ፣ ሞትን መቀነስ ነበር። ሁለተኛ የእናቶችን ሞት መቀነስ ነበር። ሶስተኛ ደግሞ ከተላላፊ በሽታዎች ጋር የሚመጡ ጉዳቶችና ሞቶችን መቀነስ ነው። እነዚህን እንግዲህ የእናቶች የህፃናትን ሞት በመቀነስ በዛች ጊዜ የተያዘውን ግብ ጊዜ ሳይደርስ ካሳኩ ሀገሮች ውስጥ ኢትዮጵያ አንዷ ነች። አሁን የሚሞቱ የእናቶች ቁጥርና የሞቱ የህፃናት ቁጥርም ስናይ አሁንም በጣም ትልቅ ነው። ትልቅ ስለሆነ በተለይ እንግዲህ የዘላቂ ልማት ግቦች ደግሞ 2015 በኋላ እንግዲህ የ15 ዓመት ተይዟል ማለት ነው። 2030 እሱ ላይ ምንድነው የተያዘው? መሞት በሌለባቸው መከላከል በምንችለው ሞት የሚመጣውን ሞት ሙሉ በሙሉ በ2030 ማስቀረት የሚል እንደ ዓለም ግብ ተጥሏል። ያንን ግብ ሀገራችንን ወስዳ ልትተገብር ያው ጀምራለች ማለት ኮሚቱ ትገብታለች ማለት ነው። ይህንን ግብ ለማሳካት በሚደረገው ጥረት ላይ ማሻሻያ እንዲደረግባቸው ከተወሰኑ ጉዳዮች አንዱ የሕክምና ቁሳቁስ አቅርቦት ነው። ባርማውር ሃንሰን የምርምር ማዕከል የሚመራው የግራንድ ቻሌንጅ ኢትዮጵያ ፕሮግራምም የእናቶችና የህፃናትን ጤና የሚያስጠብቁና የሕክምና አገልግሎት አሰጣጥ ስርዓቱን ሊያሻሽሉ የሚችሉ የፈጠራ ስራዎች በዚሁ በሀገራችን እንዲሰሩ በማድረግ ከፍተኛ አስተዋጽኦ እያደረገ ይገኛል። እኛም በጅማ ዩኒቨርሲቲ ውስጥ በተዘጋጀው የግራንድ ቻሌንጅ ኢትዮጵያ የፈጠራ ኤግዚቢሽን ላይ ተገኝተን ስራዎችን ቃኝተናል። እንደሚታወቀው በሕክምና ቦታ ቢሄዱ ከፍተኛ መሳሪያዎች አሉ። እነዚህ መሳሪያዎች ግን ለገጠሪቱ ክፍል ተደራሽ የማይሆኑ ከፍተኛ ኢንቨስትመንትን የሚፈልጉ ከፍተኛ የጤና ባለሙያን የሚፈልጉ እና ለእናቶች በቀላሉ ተደራሽ የማይሆኑ ሆኖ ስላገኘን በእኛ ሀገር ኮንቴክስት ወይም በእኛ ሀገር ተጨባጭ ሁኔታ ይህንን ችግር ሊፈታ የሚችል ሁሉንም የህብረተሰብ ክፍል ባማከለ መልኩ ለምን የፈጠራ ስራ አንሰራም ብለን ከቲሞቼ ጋር ተነጋገርን ማለት ነው። የህፃናት ሞት በጣም በከፍተኛ ሁኔታ የሚከሰተው አብዛኛውን ጊዜ በዲያሪያ አማካኝነት ነው። ያ ዲያሪያ ደግሞ የሚመጣው ያው እጃቸውን ንጽህናቸውን ካለመጠበቅ ጉድለት ነው። ስለዚህ አሁን ለምሳሌ ህፃናት ከቤተሰቦቻቸው ርቀው በሚሆኑበት ጊዜ በደንብ እንደ ወላጆቻቸው ሆኖ እጃቸውን የሚያጥቧቸው ስለማይኖር አሲስት የሚያደርጋቸው ቴክኖሎጂ ያስፈልጋል በሚል መነሻ ነው ዲቫይሱን የሰራ ነው። በእናቶች ላይ የሚደርስ የደም ማነስን መጠን የሚለካልን የህክምና መሳሪያ ነው። የደም ማነስ ህመም እንግዲህ እናትየዋና በህፃኑ ላይ የሚያደርሰው ከፍተኛ የሆኑ ችግሮች አሉ። የመጀመሪያው አንድ ደም ማነስ ያለባት እናት በወሊድ ሰዓት ላይ ከፍተኛ የሆነ የደም መፍሰስ አለ። ያን የደም መፍሰስ ደም ማነስ ከሆነች ማኔጅ ማድረግ ይከብዳል እና የተለያዩ የኛ ሩራል ኤሪያዎች ላይ እነዚህን የሚያሳዩ የህክምና መሳሪያዎች ባለመኖራቸው እና እናቶች ወደ ህክምና ወደሚሰጥበት ቦታዎች ላይ ክትትል ባለማድረጋቸው በጣም ብዙ እናቶች ህይወት እያለፈ ይገኛል ማለት ነው። በህፃኑ ላይ ደግሞ ያለ እድሜው የመወለድን አጋጣሚ ሊያመጣ ይችላል እና ቀላል ክብደት ያላቸው ህጻናቶች የሚፈጠሩ አይምሮ ዝግመት ወይም ደግሞ አይምሯቸው በጣም ፈጣን ያልሆኑ ህጻናቶች የመወለድን ችግር ያስከትላል ማለት ነው። ከወሊድ በኋላ ከፍተኛ የሆነ የደም ፍሰት ይገጥማቸዋል። በዛ ሰዓት እናቶች ምንድን ነው የሚገጥ ሐኪሞች ምንድን ነው የሚያደርጉት? ኤስቲሜሽን ነው የሚሰሩት። በአይናቸው አይተው ነው ኤስቲሜት የሚያደርጉት እና ሰፖርት የሚያደርጋቸው ሲስተም የለም እና ኤስቲሜሽን ከዛው ሰው
ከእንትን ይለያያል እያላቸው የሥራ ልምድ ምናምን ይለያያል እና በዛ ነው ኢዝሊ ማኔጅ ማድረግ የምንችለው። ደም ፍሰትን ግን ኢዝሊ ማኔጅ ስላላደረግ ነው ከፍተኛ የሆነ እንትን ላይ እየደረስ ነው ማለት ነው። የመሳሪያ ምንድን ነው የሚያደርገው? እናቶች በእርግዝና ጊዜያቸው የሰውነታቸው ሙቀት እዚህ ጋር በምትገኘው ኢንፍራሬድ ሴንሰር በምትባለው የሰውነታቸው ሙቀት ይቆጣጠራሉ። ሁለተኛ ደግሞ ያሉበት አካባቢ የአየር እጥረት እንዳይፈጠር የአካባቢውን ሙቀትም ጭምር የሚቆጣጠሩበት፣ የልብ ምታቸውን የሚያውቁበት፣ እንዲሁም የደም ግፊታቸውን የሚያውቁበት እዛ ላይ። በተጨማሪ ደግሞ በዚህ በኩል በሰውነታቸው ውስጥ የሚገኝ የኦክሲጅን መጠን የሚያውቁበት፣ በአጠቃላይ አምስት ነገሮችን በአንድ መሳሪያ ውስጥ የሚያገኙበትን ፈጠራ ሰርተን በግራንቻል ኢትዮጵያ ፈንድ ተደርገው እንግዲህ አሁን ለሁን እንደምታዩት ሰሞኑን ለአኑዋል ሪቪው በክቷል ማለት ነው። ካለ ምንም ንክኪ በፕሬሸራይዝድ በሆነ ዋተር ብቻ እጃቸውን ወይም ንጽህናቸውን እንዲጠብቁ ማድረግ ነው። ስለዚህ ውስጡን ቀርቦ ማየት ይቻላል። ውስጡ ምንም ሀርም የሚያደርጋቸው ወይም የሚጎዳቸው ነገር የለም። ኦንሊ ያለው እጃቸውን ማስገባታቸውን ዲቴክት የሚያደርጉ ወይም እጅ መኖሩ የሚያሳየን ሴንሰሮች አሉ። ልክ እጃቸውን ውስጥ በሚከቱበት ሰዓት ሞተሩ ይነሳል። እዚህ ጋር እንደምታዩት ሁለት የውሃ ማስቀመጫ ታንከሮች ይኖሩናል። አንደኛው ሳሙና ነው የሚይዘው፣ ያው በውሃ ዳይሉት የተደረገ ሳሙና ነው። አንደኛው ደግሞ ንጹህ ውሃ ነው የሚኖረው። እጃቸውን መክተታቸውን ዲቴክት ሲያደርግ ሴንሰሩ ፓምፑ ይነሳል። ስለዚህ ፓምፑ በየተራ መጀመሪያ የሳሙናውን ከሳሙናው ይወስዳል። ስለዚህ ፕሬሸራይዝድ የሆነ ሳሙና ያለው ውሃ እጃቸው ላይ ያርፋል ማለት ነው። ከዛ በሁለተኛው ደግሞ ከተወሰነ ሰከንድ በኋላ ከአስር ሰከንድ በኋላ ንጹህ ውሃው ደግሞ ተራውን ይቀጥላል። የሳሙናው ይዘጋና ማለት ነው። ስለዚህ እሱ ሲስተም አውቶማቲካሊ ነው የሚሰራው። የምትጠቀመው ባትሪ ነው። ሪቻርጀብል የሆነ ባትሪ በሶላርም በሚገኝ ፓወር ቻርጅ የምናደርግበትም ባትሪ ነው። ቻርጅ እናደርጋታለን ማለት ነው። ቻርጅ ስናደርጋት ማሽኗ ላይ ቻርጅ ማድረግ የሚችልበትን እና ቻርጀር ሲሞላ ደግሞ ቻርጅ ፎል የሚልበት ሲስተም ኢንተግሬትድ ሆኗል። ከዛ ኦን ኦፍ ስዊች አለችን እዚህ ጋር ኦን እናደርጋታለን። ከዛ በኋላ ምንድነው ይሄ ነን ኢንቫሲቭ ነው። ነን ኢንቫሲቭ ነው ማለት ከእናትየዋ ላይ የምንወስደው ምንም አይነት ብለድ ሳምፕል የለም። ማሽኑ የሚጠቀመው ምንም አይነት ሪኤጀንት የለም። ስለዚህ ዝም ብለን ባትሪ ቻርጅ አድርገ ነው በማንኛውም ቦታ ላይ የአንድን እናት ምንም ባለሙያ ሳያስፈልገን ራሷን የምትለካበትን ሲስተም ነው ዘርግተን የመጣ ነው ማለት ነው። ሶስት የተለያዩ ስራዎችን እንሰራለን። አንደኛው የኢንፋንት ራዲያንት ዋርመር ማሽን ነው። ኢንፋንት ራዲያንት ዋርመር የህፃናት ማሞቂያ ነው። ይሄ የህፃናት ማሞቂያ ከረንትሊ ብዙ ነገሮቹ አልቀው ኤቲካል ክሊራንስ ከሚጠብቁ ሕክምና መሳሪያዎች አንዱ ነው። ጥቅሙ ምንድን ነው? ሃይፖተርሚያ የሚባል በህፃናት ላይ የሚከሰት ሁኔታ አለ። አብኖርማል ቦዲ ቴምፕሬቸር ሙቀት ፕሮቫይድ ያደርጋል። ምክንያቱም ለው በርዝ ዌይት ምክንያት እና በተለያዩ ኢንፌክሽኖች ምክንያት የሚከሰት እና በጊዜው ሙቀት በቂ የሆነ ሙቀት ካላገኙ ደግሞ ህፃናትን ለሞት የሚዳርግ ሁኔታ ነው ማለት ነው። ይሄ ዲቫይስ ምንድን ነው የሚያደርገው? እናትየዋ እዚህ ጋር ትተኛለች። ከተኛች በኋላ ደሙ ይሰበሰባል። እዚህ ውስጥ የተሰበሰበው ይለካልናል፣ ቮሊዩሙ ይለካልናል። በተመሳሳይ ሰዓት የልብ ምቷንና ደም ግፊቷን ይለካልናል። የልብ ምትና ደም ግፊት እዚህ ጋር እራሱ መዝጊያና መክፈት ይቻላል። እየዘጋ እየከፈተ ሞኒተር ያደርግልናል። የፈሰሰውን የደም እንትን በፍሉድ እንተካለታለን ማለት ነው። በተለምዶ ፎቶቴራፒ ላይት ወይም የፎቶቴራፒ ማሽን በመባል ይታወቃል። ይህ ማሽንም በሀገራችን ላይ ከሚከሰቱ በህፃናት ላይ ከሚከሰቱ ሁኔታዎች አንደኛው ይህ ኒዮናታል ጃንዲስ ነው። የቢሊሩቢን ልኬት ከልክ በላይ መሆንን ሲታወቅ በላብራቶሪ በዚህ ማሽን መታከም አለባቸው። ይሄም ማሽን በተመሳሳይ አገሪቱ ባዘጋጀችው የደረጃ መሰረት
ተስማምነቱ ተረጋግጦ ተጨማሪ በሽተኞችን በማሽኑ ላይ በመሞከር የመጨረሻ የስነ ምግባር የህክምና ወይም የክሊኒካል ወይም የሜዲካል ስነ ምግባር እውቅና የተጠበቁ ካሉ ማሽኖች አንደኛው እሱ ነው። አድቫንቴጁ ምንድን ነው? ይሄ ዲቫይስ ያው እጅ መታጠቢያ ውጪ ላይ ነው አይደለ የሚሆነው። ስለዚህ የባትሪ ወይም በባትሪ እንዲሰራ ነው ያደረግነው። ሪቻርጀብል ባትሪ ነው ሶርሳችን። በመሰረቱ እኛ ስንነሳ የህፃናትን ሞት በዲያሪያ ምክንያት የሚከሰተውን ችግር መቅረፍ ነው። አሁን ግን እንደ ሂደት ግን ስናየው ከጊዜ በኋላ የመጣ ኮሮናም አለ። የተለያዩ ንጽህናችንን እንድንጠብቅ የሚያስገድዱን በሽታዎች አሉ አይደለ። ስለዚህ ህፃናት ብቻ ሳይሆኑ በተለያዩ ተቋማት ላይ ለምሳሌ ትልልቅ ሞሎች ላይም፣ ትምህርት ቤቶች ላይ፣ ኪንደርጋርተን የሚሆን ዩኒቨርሲቲ ውስጥ ራሱ ካፍቴሪያዎች አካባቢ እጅ መታጠብ በሚያስፈልግበት ኤሪያ ሁሉ በመጠቀም አገልግሎት መስጠት ይችላል። ስለዚህ ተጠቃሚዎቻችን በጣም ሰፊው ህብረተሰብ ነው የሚሆነው ማለት ነው። እነዚህ የእናቶችና የህፃናትን ሞት ለመቀነስ ብሎም የተሻለ ህክምና እንዲያገኙ የሚያስችሉ የፈጠራ ስራዎች የፈጠራ ሂደታቸውን ጨርሰው ወደ ህብረተሰቡ ለመድረስ ምን ሂደት እያለፉ ነው? ስራ ላይ ሲውሉስ በሀገራችን ያለውን የጤና ስርዓት ላይ ምን ለውጥ ያመጣሉ? ወደ እዚህ ተጨባጭ ሁኔታ እንዲመጣ ያደረገልን አሃሪ ነው። አርማን ሀሰን ሪሰርች ኢንስቲትዩት ከፋይናንስ ድጋፍ ጀምሮ ሱፐርቫይዝ በማድረግ የሰራነውን ስራ ሞዲተር በማድረግ አግዞን እዚህ ደረጃ ላይ አድርሶናል። ቀጣይ እንግዲህ ይህንን ስራ ወደ ተግባር ለመለወጥና ወደ ተለያዩ የሀገራችን ክፍሎች ውስጥ ለማዳረስ ከጤና ሚኒስቴርና ከክልላዊ የጤና ቢሮዎች ጋር በመተባበር ስራዎች እንሰራለን ብለን እናስባለን። የተለያዩ አይነት ቻሌንጆች አሉ። እቃዎች አይገኙም። ይሄ ሰው ላይ መጀመሪያ አይሞከርም። ሙከራ እንትኑ አገራችን ላይ በብዛት ስለሌለ ደግሞ ይሄ እንደ ትልቅ ቻሌንጅ ነው። ያለው ቻሌንጅ ሲጀመር ክሊኒካል ቫሊዴሽን ቴስት አለ። ኤፍዲኤ ኤፍማካው ኤፍዲኤ የሚባለው የሚሰጠው ማለት ነው። እሱም ማግኘት በጣም ቻሌንጅ ስለሆነ እሱ ፕሮሰሱ ትንሽ ብዙዎቹ የፈጠራ ስራዎቹ በሰው ላይ መሞከር ያለባቸው ናቸው። በሰው ላይ የሚሞከሩ ነገሮች ደግሞ ኢቲካል ክሊራንስ ያስፈልጋቸዋል። የምርምር ስነ ምግባር ምርመራ ያስፈልጋቸዋል። ይሄ የምርምር ስነ ምግባር ምርመራ ተመራማሪዎቹን ለማስቆም ሳይሆን በጥናቱ የሚሳተፉትን ሰዎች ከጉዳት ለመጠበቅ ነው። ይሄ ሂደት ብዙ ጊዜ ረጅም ጊዜ ይወስዳል። በዩኒቨርሲቲያችን ይደረጋል። ከዛ ወደ ናሽናል አገር አቀፍ ግምገማም ተደርጎ ፍቃድ ሲያገኝ ነው ጥናቶቹ የሚደረጉት። ምክንያቱም እነዚህ ቀላል ጥናቶች አይደሉም፣ ቀጥታ ሰው ላይ የሚሞከሩ ስለሆኑ ብዙዎቹ ተመራማሪዎች ብዙ ወራት አንዳንዴ ከዓመትም በላይ እንደሚፈጅባቸው ተናግረዋል። ይሄንን ለመቀነስ በአጭር ጊዜ ውስጥ ፍቃዱን የሚያገኙበትን መንገድ ተወያይተናል። በኮንፈረንሱ ላይ በዩኒቨርሲቲያችንም ቅድሚያ እንዲሰጥና በአጭር ጊዜ ውስጥ እንዲታይላቸው፣ ከዛም ወደ ምግብና መድኃኒት ቁጥጥር ሲሄዱ ወደ አገር አቀፍ የምርምር ስነ ምግባር ምርመራ ግምገማም ወደዛም ሲሄዱ በአጭር ጊዜ ውስጥ ጉዳያቸው እንዲታይና ፍቃዱን እንዲያገኙ ለማድረግ ውይይቶች ተደርገዋል። ከዚህ በኋላ በአጭር ጊዜ ውስጥ ፍቃዱን አግኝተው ወደ ጥናታቸው እንደሚሄዱ ነው የምናምነው። ትልቅ መፍትሄ ይዞ ይመጣል ብለን ከምናስባቸው ቴክኖሎጂዎች አንደኛው ሜዲካል ዲቫይስ ኢንዱስትሪ ነው። ከአሰምብሊ ያለፈ አምጥቶ ከቻይና ከአውሮፓ አምጥቶ ከመገጣጠም ያለፈ ከኤሌክትሮ መካኒካል ፓርት ጀምሮ ሙሉ በሙሉ የህክምና ብቃት ፍተሻን በሀገር ውስጥ ሐኪሞች ደረጃውን በሀገር ውስጥ ደረጃ ተስማምነቱን በሀገር ውስጥ ተስማምነት ኢንተርፕራይዝ እውቅናም በኢትዮጵያ ምግብና መድኃኒት ድርጅት ባለስልጣን አልፎ ለኮሚቴ የሚሄድ ከሆነ እንደ አፍሪካ ትልቅ የአዲስ ኢንዱስትሪ ዘርፍ ነው። ከጡት ካንሰር ከማህፀን ጫፍ ካንሰር ጋር ታይዞ የሚሞቱት የእናቶች ቁጥር ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ መጥቷል። ይህንን ሊሰሩ የሚችሉ ይህንን ሊለዩ የሚችሉ ፓቶሎጂስቶች በጣም ቁጥራቸውን በጣም ትንሽ ነው። የሚገኙበትም ሆስፒታል ምናልባት በጥቂት ሆስፒታል ውስጥ ነው። ይህንን በአርቲፊሻል ኢንቴሊጀንት
በሚባሉ ቴክኖሎጂ ተጠቅሞ እዛ ታች ያለው ሆስፒታል የትኛውም ሆስፒታል ይሄንን መለየት እንዲችል ከፍተኛ ስራ እየተሰራ ነው ያለው። እነዚህ ዞሮ በእናቶች ሞት እና በህፃናት ሞት ከፍተኛ ለውጥ ሊያመጡ የሚችሉ ቴክኖሎጂዎች እየተሰሩና ጫፍ ላይ ደረሱ ነው ያሉት። አነስተኛ ገቢ ካላቸው ሀገር ስለምንመደብ ብዙዎቹ የጤና ጣቢያዎች፣ ሆስፒታሎች በቂ የህክምና መሳሪያ የላቸውም። ለመግዛትም አቅሙ ውስን ነው። ስለዚህ ራሳችን የምናመርተው የህክምና መሳሪያ ቢኖር የተሻለ ህክምና ለመስጠት በጣም ጥሩ ነው ማለት ነው። አቅሙ ኖሮ ራሱ ተገዝቶ ከመጡ በኋላ ደግሞ ሲበላሹ ለመጠገን አስቸጋሪ ነው። ብዙ ጊዜ በትንሽ ብልሽት ስራ የሚያቆሙ የህክምና መስጫ ማሽኖች አሉ እና እዚህ የተሰሩ ሲሆን ግን በቀላሉም ይጠገናሉ። ዋጋቸውም ከውጭ እንደሚመጡት ውድ አይሆንም። ስለዚህ በህክምና መስጫ እቃዎች ዙሪያ ራሳችንን ብንችል ትልቅ ጥቅም ነው ለሀገራችን።